የኢትዮጵያ አየር መንገድ ሰራተኛን የገደሉ ሶስት ተጠርጣሪዎች መያዙን ፖሊስ ገለጸ የኢትዮጵያ አየር መንገድ የ ገደሉ ሶስት ተጠርጣሪዎች መያዙን የአዲስ አበባ ፖሊስ ኮሚሽን አስታወቀ ወይዘሮ ጸገነት አንተነ መስከረም ስድስት ቀን ሺ አስራ ሁለት በግምት ከጠዋቱ በ ሰዓት ከ30 ደቂቃ አቃቂ ቃሊቲ ክፍለ ከተማ ከሚገኘው መኖሪያ ቤቷ ወደ ስራ ለመሄድ ትራንስፖርት በመጠበቅ ላይ እንዳለች ሶስቱ ተጠርጣሪዎች ወንጀል መፈጸም አቅደው የትራንስፖርት አገልግሎት የሚሰጡ በማስመሰል ሟችን በባጃጅ ተሽከርካሪ ካሳፈሯት በኋላ አንቀው ተጠርጥ ተጠርጥረዋል ተጠርጣሪዎቹ የሟችን አስክሬም በአቃቂ ቃልቲ ክፍለ ከተማ ወረዳ ሶስት ልዩ ቦታው ሰላም ፍሬ ጤና ጣቢያ አካባቢ መንገድ ላይ ጥለዋት እንደተሰወሩ ነው ፖሊስ የገለጸው ወንጀሉን የፈጸሙት ግለሰቦች አለመታወቅ የፖሊስን ስራ እጅግ አስቸጋሪ ቢያደርገውም የአዲስ አበባ ፖሊስ ኮሚሽን ወንጀሉ ከተፈጸመ ጀምሮ ቀንና ሌሊት ባደረገው ከፍተኛ ክትትል ሶስቱን ተጠርጣሪዎች በዘጠነኛው ቀን በትላንትና ሁለት በቁጥጥር ስር መዋል ችሏል ተጠርጣሪዎቹ በርካታ የአካባቢው ሰዎችና የሟች ቤተሰብ በተገኙበት መስከረም 16 ቀን 2012 ዓ ወንጀሉ ወንጀሉን እንዴት ፈጸሙት መርተው አሳይተዋል ኮሚሽኑ ከዚህ ቀደም ፒያሳ አካባቢ በአንድ ግለሰብ ላይ የግድያ ወንጀል የፈጸሙ ግለሰቦችን በአጭር ጊዜ ውስጥ መያዙን አስታውሷል ህብረተሰቡ ወንጀለኞችን አጋልጦ በመስጠትና ምስክር በመሆን እያደረገ ያለውን ተሳትፎ አድንቆ ይህንኑ ትብብር አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ኮሚሽን ጥሪውን አቅርበዋል